በሶማሌ ክልል የተከሰተውን ድርቅ ተከትሎ የጉዳቱ መጠን የከፋ እንዳይሆን የሁሉንም ዜጋ ርብርብ በሚፈለግበት በዚህን ጊዜ 15 ሚሊዮን በካሽና 5 ሚሊዮን የአይነት ድጋፍን ይዞ የደቡብ ክልል ጅግጅጋ ደርሷል። ሀገርን ከጭቆና ለማላቀቅ ከዚያም የዲሞክራሲ መንገድን እውን በማድረጉ ጉልህ አስተዋጽኦ ያደረገ ዛሬም ከሌላ ወገኑ ጋር ሀገሩን እያስቀጠለ ያለ የሶማሌ ክልል ለሀገሩ ለኢትዮጵያ የከፈለውን ዋጋ ያክል ትኩረት ሳያገኝ ቆይቷል ሲሉ የገለጹት ድጋፉን ለክልሉ መንግስት ያስረከቡት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ናቸው። ይሄ ህዝብ የልፋቱን ያህል ለኢትዮጵያ የከፈለው ዋጋ ያህል ትኩረት ያላገኘ ህዝብ ነው። የትኛውም መሃል ሀገር ያለ ህዝብ ያልከፈለው ዋጋ ለኢትዮጵያ ግን የከፈለ ህዝብ ነው። ስለዚህ ይሄ ህዝብ ችግር ሲደርስበት ይሄ ህዝብ ለኢትዮጵያ ኩራት የሆነን ህዝብ ችግር ሲያጋጥመው መላው ኢትዮጵያውያን አለው ማለት ይገባቸዋል። በሁሉም የሀገሪቱ አካባቢዎች የሚያጋጥሙ ችግሮችን ለመቋቋም በአንድነት መቆምና መደጋገፍ የሁላችንም ኃላፊነት ነው ያሉት አቶ ርስቱ ይህም የቆየ ኢትዮጵያዊነት እሴት እንደሆነም ያክላሉ። ይህንን የፈተና ጊዜ ለማለፍ ደግሞ ህዝቦች መተባበር ይኖርብናል። ስለዚህ ዛሬ ይሄ ድርቅ ከከብት አልፎ ሰው እየጎዳ መሆኑን ስንሰማ በጣም ውስጣችን አዝነዋል፣ በጣም ተሰምቶናል። ብዙ የረባ ነገር እንኳን ባናረግ ፈጣሪ እርዳችሁ ከጎናችሁ ነን ብለን የህዝባችንን ስሜት እናጋራችሁ ብለን መንግስታችንን ባለው አቅም ከእናንተ ጎን መሆኑን ለማሳየት በሚል ነው ይሄን የአመራር ቲም እዚህ የተገኘው። የደቡብ ክልል ለሶማሌ ህዝብ ያሳየው አጋርነት ከገንዘብና ከአይነት ድጋፍ በላይ ነው ያሉት የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፊ መሐመድ ኢትዮጵያዊ ወንድማማችነትን ሳይተርፍ መቆረስን የቆየ የህዝባችን መያያዝን ማሳያ ነው ሲሉ ገልጸውታል። በጣም የሚያስደስት ነው በእውነቱ። በጣም በጣም ደስ ብሎናል። ከገንዘቡ በላይ ዋናው ነገር የኛ ህዝብ ነው ብላችሁ አስባችሁ እናንተም ሳይተርፋችሁ በርካታ ችግሮች እንዳልከው ተፈጥሯዊ ሌሎች ከልማት ጋር የተያዙ ችግሮችና ክፍተቶች እንዳሉ እንረዳለን። ስለዚህ የሀገራዊ አጠቃላይ ሁኔታውን ስለምንረዳ በዚህ ጊዜ መታችሁ 20 ሚሊዮን ለሶማሌ ክልል መደገፋችሁ በእውነቱ ከፍተኛ አገራዊ አጋሪነት የህዝብ ለህዝብ ትስስርን የሚያጠናክር ስራ ነው ብለን እናምናለን። የተፈጠረውን የድርቅ ችግር ለመቋቋምና የክልሉን ክፍተት ለመሙላት የተለያዩ ክልሎችና አካላት የሚያደርጉት ድጋፍ ትልቅ ፋይዳ እንዳለውም አንስተዋል። በፊት የነበሩ ክልሎች በመምጣት ከእናንተ በኋላ የሚመጡትም የሚያስተላልፉት መልእክት ከገንዘቡ በላይ ህዝባ ይፈጠራልና ትክክለኛ መቀራረብና አገራዊ አንድነት ከማጠናከር አንጻር ከገንዘቡ በላይ ያለው ፋይዳ የጎላ ነው ለማለት ነው። በክልሉ የተፈጠረውን አስከፊ የድርቅ መጠን ያባሩት አቶ ሙስጠፌ የጉዳቱን መጠን ለመቀነስና ለመቋቋም እየተሰራ ስላለውም ገለጽ አድርገዋል። እስከ ንቀጥሎ ሚያዝያ ወር አካባቢ ዝናብ አይጠበቅም በአብዛኛው ሶማሊያ ክልል አካባቢ። ስለዚህ ያለው ሁኔታ ጥሩ አይደለም። ነገር ግን የክልሉ መንግስት ቀደም ብሎ ዝናብ አለመዝነቡን ተረድተን የዛሬ ሁለት ወር አካባቢ ተሰብስበን ገንዘብ መድበን ችግሩ ሰው መጉዳት ከጀመረ በኋላ ሳይሆን ቀደም ብለን መዘጋጀት አለብን በሚል ሪስፖንስ እየሰጠን ያለ ነው። በዛ ምክንያት አደብ ብዙ ከድርቅ ወደ ረሃብ እንዳይሸጋገር ተደርጓል ማለት ይችላል። በአሁኑ ሰዓት ከአሁን በኋላ ያለውም ተስፋ ሰጪ ነው ያለው ሪስፖንስ በህዝቡም በዲያስፖራው በክልሉም በእናንተ ሌሎች ክልሎች ባደረጉ ድጋፍም ጥሩ ሁኔታ ነው ያለው ሪስፖንስ። ለዛም ዝግጅት ነው አሁን የምናገኘውን ሪሶርስ እንስሳት ያለቁባቸውን ሰዎች መልሶ ለማቋቋም እና የነሱን ሪዚሊየንሳቸውን ችግር የመቻል አቅማቸውን ለማሳደግ እንጠቀምበታለን። እናንተ ድጋፍም ለዚህ ያመጣችሁ ድጋፍ ለምናስበው ስራዎች በጣም ያግዙናል። በቀጣይ በሶማሌ ክልልም ሆነ በሌሎች አካባቢዎች የሚጠበቀው የዝናብ መጠን በሚፈለገው ልክ ካልተገኘና ሌሎች ተያያዥ ችግሮችን ለመቋቋም ሁሉም ዜጋ በጋራ እንዲቆም ተጠቁሟል።